ሰላም እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰን መጥተናል። ሰዓታችንን ጠብቀን አክቹሊ ሰዓት የለንም እና እኛ ጋር በጣም የሚበርደው በተለይ ጠዋትና ማታ በጣም የሚበርደው እና አሁን ደግሞ ማታ ነው ስንቀርስ እና ላይክ እንደ ዝም ብሎ እኛ ካዥዋል የምናወራው ወሬ የለም እንዛ ነው የምንቀደሰው እና እኔ ጥያቄ አለኝ። አክቹሊ አሁን የመጣልኝ ሀሳቡ ራሱ What is your insecurities? Insecurities ማለት ላይክ የሆነ ምትፈሪ እንትን የሚደብርሽ ነገር ከራስሽ ላይክ አሁን ለምሳሌ ነው ድሮ ላይክ ሰው አቤት ግንባርሽ ሲለኝ ኦ ማይ ጋድ ምትል ነበር። አሁን ጋ ስለኝ እና ድሮ ኢንሴኩሪቲ ነበር ያኔ ድሮ ደስ አይለኝም ነበር። ላይክ ደስ አይለኝም ስልሽ አልወደውም ነበር። አሁን እኛም አንወደውም አልወድም ማለት የሆነ የሚያስጠላ ውፍረት ነው ያለኝ። እና ስፖርት አሰሪ እሰራ ነው ግን የሆነ ደስ አይልም። የኔ አሁን ስንዝጊ አክቹሊ ብዙ ነገሮች ይቀየራሉ። በዚህ ሰዓት የሆነ ወፍራም ላይ የምቀይሩን ነገር እንትን ማለት የለብሽም። ለምሳሌ ውፍረት መቀየር ይቻላል። ውፍረትን ሰው ግን ወፍራም ሆኖ እንደዚህ ሲያወራ ያናዳችሁም ያናዳችኋል። ብነሳ እኔ ወፍራም ነው ያትሉኛል። አፍሽን ዝግ ይሆን ግን ማለት ነው። አይ የሆነ በቃ አንድ ሰዎች እንዲህ ነው ተገላብጮሽ የሚሆንባቸው። ወፍራም መሆን የሚፈልግ ሰው ወፍራም አይደለም፣ መሆን የሚፈልግ ሰው ደግሞ ቀጭን አይደለም። ግን እኔ ምን ለማስፈያች ላይክ ኮንሲስተንሲ እና ሀርድ ወርክ ውፍረትን ይቀንሰዋል። ላይክ ለምሳሌ አንድ ጊዜ ካያችሁ የሆነ ሰው በቃ ጂም እገባለሁ ምናምን ይሉና ወፍራም ሰዎች የሰው እኮ አስተሳሰብ ነው ምናምን ይገቡና ከዛ አንድ ወር ምናምን ልክ የሆነ ሲቀንሱ ምናምን ነገር ቀንሽ ያለው ላጥ ወይም ደግሞ በቃ ይጀምራሉ የሆነ ቀን ሳምንት ምናምን በደንብ ይሰሩና ምናምን ነገር ከዛ በኋላ የሉ አይደለም። ግን አንዳንድ ሰው ደግሞ ጭራሽ አይጀምረውም። የሰው ግፊት ነው ማለት እኔ ተፈዘመለሽ ድሮ ማለት ነው ስፖርት መስል ልጀምር ነው ምናምን ነገር ስል ከቁምሽ ግን ትወፍሪያለሽ እሱ ነገር ሲያስጠላ በቃ አባባላቸው ራሱ ሲያስጠላ ማለት ነው። ይዘጋሻል። ታበረታቱን ነው የሚገባው። ስሩ እንጂ ምናምን እያላቸው እንደዚህ በጣም የምታስጠሉት በሉ። አሁን አሁን እንዲሁም ኦቢሲቲ እንትን የሚያደርጉ ሰዎች አሉ። ሰፖርት የሚያደርጉ ሰዎች ወፍራም ሰዎች ሰፖርት አታደርጉ ሳይሆን እንዴት ነው ጤንነት አይደለም ውፍረት፣ በጣም ውፍረት ጤንነት አይደለም። ማርያምን አሁን ለምሳሌ እንዴት ነው በተለይ ደግሞ አጭርና ወፍራም ስትሆኑ አጥንታችሁ መሸከም አይችልም እናንተን። በዛው የጨመረ ይመጣል ምናምን ነገር ሰውነታችሁ እዛ ቶሎ ቶሎ ስሩ ስራ ማርያምን ሰውነታችሁን አስተካክሉ ምናምን ነገር ለምን ሰው ለምን አንቺ ራስሽን ማስተካከል በምትችይው ነገር ራስሽን እንትን ትያለሽ። ግን አሁን ለምሳሌ የምፈልጊው ልብስ አለብሽ ማ ወፍራም ከሆንሽ ይሄንን ጌታን የሚያስጠላው ፓርት እሱ ካለሽ ወይም ካላችሁ እንዴት ነው የምትፈልጉት ልብስ የምለብሱት? እንትንም ነው በቃ አይምሮች ላይ መሀድሩ ተጽዕኖ አለ። አይጌስ አይደለ? አሁን እንደው በውጭ አለ ምናምን ነገር ሞዴሎች አሉ ወፍራሞች ምናምን። እኔ ሰፖርት አደርገዋለሁ፣ ግን ሰፖርትም አላደርግበት ጊዜ አለ። ውፍረት ጤነኝነት አይደለም፣ ኤክስትሪም ሲሆን ማለት ነው። ላይ ይሄ ቦዲ ማስ ኢንዴክስ የሚባለው አይደለ? ቁመትሽ ከውፍረት ላይ ምናምን ተባብሎ እንትን የሚደረገው ነገር እሱ ትክክል አይደለም። በእርግጥ ግን ላይ አሁን አስብ እንዲህ አሁን የምትፈልጊው የሆነ ልብስ ይኖራል፣ የሆነ ነገር ይኖራል፣ ላይክ ምናምን ነገር በጣም ነው ውፍረት ኢንሴኩሪቲ የሚሆነ እኮ ነሽ። ግን ማስተካከል ይቻላል ባይነኝ። ውፍረት ቢጋስ ፎር ሄድ ግን ብር ከሌላቸው ይቻላል። አምነት ቀብለሽ መቀበል ነው ያለበት። እግዚአብሔር አምናችሁ መቀበል ነው ያለበት። አንዳንድ ማስተካከል ማይቻል ነገር አምኖ መቀበል ነው። ካለብዘ ምን ልታደርጉ ስላለች ምን ታደረጋለች? አሁን ለምሳሌ ቁመት አጭር አሁን የሆነ ጊዜ እንትን ብያለሁ። ለሴት ኖርማል ነው ግን አጭር ነው። በዘር ነው መሰለኝ አጭር ነው። ቤት ውስጥ መቀየር አልችልም። ሰው መቀየር የማትችሉትን ነገር አምናችሁ መቀበል ልትወዱት ነው የሚገባው። ላይ ማንም ሰው የፈለገውን ሰው ቢል የአምኪዩት ቁመት እንትን አሰቅልበት አንተን አሰቅልበት
አንዳንድ ሰዎች ደግሞ በጣም ረዝም ናቸው እና የሚያጠላሉ ጅል ነው። አዎ ያስ እግዚአብሔር ወይ ጅል ነው ወይ ንፍጣም ነው። አብዛኛው ሰው ረጅም ጅሎች ናቸው የሚበዙ። አዎ ጅል ረጅም ሰው ጅል ነው። አዎ ጌታን ጅል ናቸው ብዙ ጅል ናቸው። እኔ እስካሁን ያጋጠሙኝ እንዳለ ጅሎች ናቸው። በቃ ስልችት የሚሉ ነገር ግን አንዳንዶች ደግሞ ደስ ይላል። በዚህ አጋጣሚ ኢንሴኩሪቲ ነው የሚሉት ነው ኢንሴኩሪቲ ነው የሚሉት ነው። እንጃ ሌላ ምን አለ ያረ ነው ያ ድሮ ቁመቴና ግንባሬ ነበር መቀየራችን አዎ ግን የሆነ በቃ የራስ ነገር ሲሆን ደግሞ ደስ የሚል ነገር አለው። እዛ ነው ፀጉር የምናስበው። አልገልጠውም እኔ አልገልጠውም። አይታችሁታን በሌላው ቪዲዮ ብያስባለሁ። አሁን በዛ ከገለጥኩ ሌላ ታሪክ ነው የሚፈጠረው። ቤተሰብ ኢንሴኩር አቱ ኢንሴኩሪቲ ጥሩ አይደለም። አንዳንድ ጥቁር ጥሩ ነው ጥሩ ነው ማለት የሆነ እንድትሳቀቅ ያደርግሻል። ያንን ነገር እንትን ስትዩ በቃ የሆነ ሰው ባይላችሁ ራሱ አብዛኛው ጊዜ እንደምታስተውሽ እንደሆ እንዲህ ነበር የምትሰሩ ጫውሽን እንደዚህ አውጣሽ ካደግኩ በኋላ ማደግም ሳይሆን ማደጋችን በአይምሮ ስትበለጽጉም እድገት የሚባለው ተነገረ በቃ ይባለው። ከዛ ከሆነ ጊዜ በኋላ ተውኩኝ። ምንም ለምን እደብቃለሁ? እኛ ደነገጥን በዛ ሰዓት። እኛ ሾክድ ነው የሆነው ይሄን ነገር። ይሄ መንግስት ለልማት የሚፈልገውን ግንባር እንዴት እኛ በነፃ እናየዋለን? አይ ግን በጣም ከባድ ነበረ። ከመስለሻል እኔ ፈራ ነበር እስከምለም ነው የቀበሌ ተራጃዛዝበት ምንፈልገው መሬት ቤት የሚሰራበት መሬት ይዘሽ እንዴት ነው ዝም ብለሽ የምትቀሳቀሽ ምናምን ነገር ይሉኛል ብዬ አስፈራ ነበር። አይ ለእኛ ግን በጣም በቃ የሆነ ስናየው ምን ሰው ይለምደዋል፣ ሰው ይለምደዋል። አሁን እኔ ምንም አይመስለኝም ሳይሽ፣ እኔ ምንም አይመስለኝም ራሴ ይሰራ። ግን ለምን እንትን እንዳልኩ ነገራችሁ፣ ግቢ ስገባ ጊዜ የለኝም ማርያም፣ ጊዜ የለኝም። ላይ በቃ ተወስሎ ሲዤ ምናምን ነገር ነው የምወጣው ማለት ነው። ለዛ ነው እንደዚህ ሆንሽ። ከዛ መስራት ራሱ አይቻላል። ከዛ አዳብት ማድረግ ጀመርኩ። ላይክ ምን እንደሆነ እንደዚህ እንትን ለማለት። ከዛ ምንም ሰራው ምንም ነገር ወደ ኋላ ሲዘዋለው ወይ ደግሞ ዝም ብዬ ለቅቄው እሄዳለሁ ምናምን ነገር። በጣም ማለት ደግሞ ኖርማል ነው ማርፈት ሲባል። ከክፍል ተማሪ ይገባላ መጨረሻ ምገባ የሰ ደግሞ ታወራዋለች። አቤት ያሳፍራል እኮ ያሳፍራል። በነገር ማሰብና ለዛ ላይክ ከሆነ ጊዜ በኋላ ምን ብቻለኝ ብዬ ምናምን ስል ሰው ማክሰብት ያደረገኝ ሰው ደግሞ እየለመደኝ መጣ። በፀጉር አሁን ለምሳሌ ጠዋጣት እኔ ስፖርት ስለምሰራ ፀጉሬ እንዳይበላሽ ቁጥጥር ምናምን እሰራዋለሁ። ለዛ በቃ ትምህርት ቤትም ለመዱኝ፣ ሰፈር ውስጥም ለመዱኝ፣ ግቢ ያሉትም ሰው እነሱም ለመዱኝ። እኛማ ግድ ሆነብን። ግድ ሲሆንባቸው እንዴት ነው እነዛ ሰው እስከሚለምድ ነው ምንድን ነው። ለመጀመሪያ ጊዜ ሲያዩሽማ ከባድ ነው በጣም። ይህን የሚያቀ እነዚህ ነበር ይቆጥሩም አሉ ነገር ይሉ ነበር። ግን ከምናምን እንደዚህ ይባል ነበር። እንደውም የሆነች ቻይና ናት ምናምን ነገር እንደዚህ ስትቆጥር ታየና በቃ ሰው ሁሉ ካልቆጠረ እንደዚህ ካልሆነ ይሄ ደግሞ አልቆጠረ ከመርዘሙና ከመሳሳት መሳ በስንዝር ምናምን ሁለት ከስንዝር ስድስት ጫማ አራት ጫማ እያለ ነበር ንቁጥሩት የምር የምላችሁ። እና ከሆነ ጊዜ በኋላ ሰው ይላል ግን ላይክ ማስተካከል የምችሉት ነገር ላይ አሁን ለምሳሌ እኔ አክቹዋሊ ስድስት ወር ምናምን ሆኛል ስፖርት ከጀመርኩ እና ሄት ማይ ቦዲ በጣም እኔ ሰውነት በተለይ ቦርጭ ይመስላል። ሌላው ነገር ተውትና ከጥረቴ ላይ እንደዚህ ስትሰፉ ደግሞ አስቡት። እንደዚህ መስፋትም ጥሩ እኮ ነው። እንደዚህ ምሽት ስቡ፣ እንደዚህ ስትሰፉ አራት በአራት እኩል የሆነ ነገር የለም። እንዲህም ስትሰፉ
just imagine ምን እንደገደ ነው ደስ ይ ዱንያ ካልሆነ እንደዚህ ጥልቅ ካላረጉባችሁ መቼም ነው ማለት ነው። ብዙ ጊዜ ኢንሴኩሪቲ ኢንሴኩሪቲ መቀየር ማሽሩት ነገር ላይ ኦኬ ግን መቀየር ምችሩት ነገር ላይ ለመቀየር እና ሞክሩ። የዛሬ ቪዲዮ ይሄን መስራት እና መሰግናለን ሰብስክራይብ ማድረግ እንዳለ